ያሳለፍነው አንዱ ነገር በ24 ከምሽቱ 7 ሰዓት ነው በሌላ ቦታ ጥቃት የተፈጸመው። ጥቃት ሲፈጸም እኛ ከሽራሮ 17 ኪሎ ሜትር የሚገኘው ዝባንገዳና የሚባል ቦታ ነበርን። ከዛ በኋላ በነገታው በ25 መስመር ተቋርጧል። ከላይ ከክፍለ ጦር ጋር የምንገናኘው መስመር ተቋረጠ። ብርጌድ ብቻ ነበር ሲያገኘን ነበርን። ከዛ መጨረሻው ላይ እየገፋን ስንሄድ በ26 አካባቢ ከሁሉ አቅጣጫ መስመር ተቋርጧል። እኛ ብቻችን ቀረን። ብቻችን ስቀር ምን ማድረግ እንዳለብን ያው ሁኔታው አልተመቸንም። ከዛ በኋላ ማድረግ ያለብን መርፍን ኤልሼፍ ሰርተን 0 ዲግሪ ሰርተን መርፍ ለቀጥታ ተኩስ ማዘጋጀት ብቻ ነው የወሰን ነው። ይህን ስንወስን የሻለቃ አመራሮቼ ኮሚቴዎች አሉ፣ 2 ከኔ ጋር 3 ናቸው። ይህን ወስንና መርፉን ሰፊ ኳስ ሜዳ አለ፣ ኳስ ሜዳ በላይ ነው፣ ሰፊ ቦታ አለ። ሰፊ ቦታ ላይ 0 ሰራን። ማለት ሁሉም በየአቅጣጫው እንዲተኩስ መርፍ እና አንድ መርፍ ወደ ዋና አቅጣጫ ሲዘን ሌላው መርፍ ክብ እንዲሰራ አደረግን። ክብ ሰርተን ምሽግ ቆፍረን እዛው ምሽግ ላይ ጦሩ እንዲገባና የቀረው ጦር በየከፍታ ቦታ ላይ ክትትል እንዲያደርግ ነው ያደረግነው። ከዛ በኋላ እኛ ቀጥታ ተኩስ አዘጋጅተናል። ጥይት አልነበርንም። የመርፍ ጥይት የኛ ብርጌድ ሌላ ቦታ አራቅ ብላ ያለበት ቦታ ነበርና ከዛ የ7ኛ ማካናይዝ ጥይት ነበር። ዲፖ በጉልበት ሰብረን ገባና ጥይት አወጣን። የመርፍ ጥይት አጠቃላይ የመርፍ ጥይት አወጣን። መርፍ ጥይቱን በጀ ቦታው አዘጋጅተን ቀለቀጣ ተኩስ ብቻ ነው እኛ መጨረሻው ያው የሚመጣውን ጨርሰን እጅ ወይ መሞት ነው እንጂ ሌላ የመረጥነው ነገር የለም። ይሄን አሃዱንም አወያይተናል። ታችኛው አካል እስከ አመራሩን ጀምረን እስከ ታችኛው ምን ማድረግ አለብን የደረጃ መድረስ አለብን የምለውን አተነጋገር አሃዱን በወነ ምሽግ ውስጥ ምሽጉ እንዲይዝ ከምሽግ ውጭ ያሉ ሰዎች በየአቅጣጫ ያለውን ቦታ ላይ ሆኖ ጥቆማ እንዲሰጠን አድርገን ቀጥታ ተኩስ ተዘጋጅተን ቁጭ ያልነው። ቁጭ ያልንበት ቦታ ላይ በ27 ይመስለኛል እጅስቱን ተከባቸዋል። ሌላ ቦታ ሁሉም ተመቷል። እናንተ ነው የቀራችሁ። ልዩ ኃይልና ሚሊሻው እናንተን ይጨርሳል። ስለዚህ እጅስጡ ይኖራሉት። እጅስጡ ሲባል መጨረሻ ላይ ዋ እጅማ አንሰጥም ማለቅ ሆነ ማለቅ እዚህ እናልቃለን እንጂ እጅ አንሰጥም ናል ነው ያለን። ሰዎች 180 ሰው ነው መድፈኛ ሻለቋ ጠቅላላ 180 ሰው ነው ያለ። እጅ አንሰጥም። እጅን ከምንሰጥ እዚህ የመጣውን ጨርሰን የመጨረሻ ከሆነ እነሱ ያዙትን ትልቅ ከተማ አለ ይሄን አጥፍተ ነው የምናጠፋው ሲባል ተመልሶ ነው የሄዱት። ተመልሶ ሄዱ። ሽምግልና የተላኩት እና ቀይ መስቀል የነሱ ቀይ መስቀል ባይ አንድ ልጅ አለ ቀይ መስቀሉ እየተመላለሰ ነበር። ያው ቀይ መስቀል መኪና ስለማይመታ ህጉን ስለምናቅ መኪናው ይመጣና እጅስጡ ነው በቃ ሁሌ እጅስጡ ሲባል በተደጋጋሚ ስንል እኛ ያለነው ዝቅተኛ ቦታ ነው። ተራራ አለ ክቡ። ይሄ ተራራ ሁሉ ሚሊሻንም ልዩ ኃይል ነበር። የዚህ ክልል ሚሊሻው ይታያል በመነጽርና ይናያለን። ሚሊሻው በዚህ ሲመጣም ልዩ ኃይል ናል። ሁለት ታንክ ነበረ ከቤተ ክርስቲያን በስተጀርባ። እናንተ ቦታውን ብታዩ ጥሩ ነበረ። ከቤተክርስቲያን በስተጀርባ ሁለት ታንክ ነበረ። ሁለት ታንክ እንዳሉን ኢንፎርሜሽን ለእኛ ይመጣል እንሰማዋለን። ግን ለቀጥታ ተኩስ ስላዘጋጀን ታንኩ እንደማይመታ አውቀናል። በቃ ሲመጣ ሁለት መርፍ ለታንክ አዘጋጅተናል። ፊት ለፊት እነኚህ ሁለት መርፍ ታንክ ሁለቱ መድፎች ታንክ ብቻ እንዲመቱ፣ ከዛ ተርፎ የሚመጣውን በቀጥታ ተኩስ ብቻ እንጨርስ እያጋጨን ያው በፍንዳታ እንዲያልቅ የሚል ሀሳብ ነበረ። ከዛ በኋላ እነሱ የወሰኑት ውሳኔ መጨረሻ ላይ ያው በእራብ እጅ ይሰጣል የሚል ሀሳብ ነበራቸው። ምንም ምግቡ ከሁለት ቀን በኋላ ምግብ ተቋረጠ። ረሽን የለ ምን የለ ምንም የለንም ባዶ ሆነን እና መላ ፈጠር ምን ማድረግ ስለማንችል ማሽላ ነበር እዚህ አካባቢ ማሽላውን የገበሬው ማሽላ የገበሬ ማሽላ ነበር። ማሽላውን እየቆረጠን በእሳት እየጠበሰን በእጅ እያሸን በቀን ሰባት ሰዓት ነው የምንቀምሰው። እቺ ማሽላውን ቆርጠን በእጅ እያሻን እንደዚህ እያደረገን ማሽላውን እንቀምሳለን፣ እንውላለን፣ እናድራል። ምሽግ ነው የምናድረው።
እዞ ደፍጠን ነው የምናድረው። ላንቃ ላይ ጥይት አስገብተናል። ምላጭ መሳብ ብቻ ትተን ነው ላንቃ ላይ ጥይት አስቀምጠናል። እሱን ገፍትረን ባሩድ አስገብተን ለመተኮስ ብቻ ዝግጁ ሆነን ነው። ከዛ በኋላ መጨረሻ ቆይተን 7 ቀን 8 ቀን ስር በአስረኛው ቀን ላይ ነው እኛ በአስረኛው ቀን የእኛ ሽራሮ መቋጠሩን አወቅን። በሚዲያ እንሰማለን ሽራሮ ተቆጣጥሮ ይባል ወደ እኛ የሚደርስ የለም። ሽራሮ ተቆጣጥሯል ደግሞ በሚዲያ እንሰማለን በኤፍኤም ላይ በእንት ግን ወደ እኛ የሚደርስ የለም። አካል ስላልደረሰ መጨረሻ ላይ ኦራ ላይ 20 ሰው ጭነን ብረን ይዘን እየተኮሰን ወደ ሽራሮ ገባል። የተወሰነ ሰው ልቀ ሌላ በቦታው ሆኖ ሌላው እየተኮሰ ሄደ። በአስረኛው ቀን ከቦታው በአስረኛው ቀን አገኘን። በነገታው እኛን ከዛ እንዲቀሉ አሉ። ለእኔ አንዳንድ ጊዜ ህልም ይመስለኛል። የዞሮ ዞሮ ግን አንዳንድ ጊዜ ያልጠበቅከው ነገር ሲገጥምህ ህልም ነው የሚመስልህ። የዞሮ ዞሮ ግን አጠቃላይ ድርጊቱ በተመለከተ ግን ማሽላ እየቆረጥን ነበር፣ ለህብረተሰቡ እናግዝ ነበር። እስቲል ተኩሱ እስከሚጀመር ድረስ ለማህበረሰቡ ማገዝ የሚገባን ነገር እናግዝ ነበር። ያው ቦታ እኔ አደሚቲ ነው የነበርኩ። 3 ሻለቆች አሉ፣ ይታወቃን ምሽግ ነው ያሉት። ይሄ ማለት ሜቢ በግምት 40-50 ኪሎ ሜትር ርቀት ነው ያለው ከነሱ እስከ 60-70 ኪሎ ሜትር የሚሆን እና አደሚቲ ነው ያለው። የዞሮ ዞሮ ግን በርካታ መኪና ከዚህ ከሽሬ እየተነሳ ወደ ዳንሻ እንደሚሄድ አቅ ነበር። እንነጋገር ነበር አንዳንድ አመራሮች ጋር ዳንሻ አሉት ጋር ግን ያው ግምት ቢኖረንም ግን ያደርጉታን ብለን አላሰብንም ነበር። ያም ሆነ ይሄ ግን ያው ድርጊቱ ሆኗል። ድርጊቱ እንግዲህ እንዲህ ነው፣ ያው ተከበብን። ከከበባው በላይ ግን በውስጡ ያሉ ሰዎች ግን ያለምንም ማጋነን 1-5 አደራጅተውብን ነበረ። ያው በኋላ ነው የነቃን። 1-5 ተደራጅተዋል። ከሱ ከጦርነቱ በላይ ግን ይሄ የስነንቦና ጦርነት ነው ያደረጉብን። የስነንቦና ጦርነት፣ እጃችሁን ስጡ፣ የትግራይ መንግስት አዋጅ አውጇን፣ ካሁን በኋላ እናንተ ወጋ ያለ አብረውን በግልጽ እኛ ጋር ያሉት እና የስነንቦና ጦርነት ነው የነበረው። ያው መጨረሻ አካባቢ ላይ የዞሮ ዞሮ ግን ምንም ይሁን ምንም ግን አደሚቲ ላይ ስታፉ ብቻ ነው የነበረው። እሱን ሰብስበን ያው ታችኛውም አካል ቁርጠኝነት ስለነበረው እኔ አጋጣሚ ብቻ ነው የነበርኩኝ፣ አማርኛ ተናጋሪ ነበርኩ። እዛ የነበረ ያው በርካታ ከኔ በታች ያሉ በአምሳ አለቃም በመኮንንም ነበሩ። በግልጽ ተነጋገርን። ምንም ድብቅ ባልሆነ ኦልሬዲ ከአደሚቲ ተነስተን ያው ኤርትራ ጠረፍ ላይ እንድንቀመጥ ሆነ። አጠቃላይ ከሱ ነው እንግዲህ ጠረፉ ላይ ተነስተን ያው መልሶ ማጥቃት አድርገን እንድንመለስ የተደረገውና በአጠቃላይ ድርጊቱ በተመለከተ ግን ዘግናኝ ነው። በምን እንደምገልጸው አላቅም። የሆነ ሰው እንዲህ ስንናገር ሊያቀለው የሚችለው ይሆናል። እውነት የማይመስል ኖር እንደሚችል አስባለኝ፣ እርግጠኛ ነኝ። ግን የነበርን ሰዎች ግን እናውቀዋለን። ግን እንዴት እነሱ ወጉናን ብለን እናስባለን። በእርግጠኝነት 20 ዓመት ሙሉ እዚህ ኖረን እኔ 20 ዓመት ከኖርኩ ሰዎች እዚህ ነኝ። አንዱ የትም ቦታ ያልኩ የ20 ዓመት ወጣቱኛ ነው ትግራይ ላይ የገባ እውነት ለመናገር ማለት ነው። የ20 ዓመት ወጣቱኛ መጥቻለሁኝ። አንድም ቦታ አልተንቀሳቀስኩም። 20 ዓመት ተቀምጫለሁ። ትምህርት ቤት ስንሰራ፣ ማሽላ ስንቆርጥ፣ ትምህርት ቤት ስንሰራ ብቻ ሳይሆን የተለያዩ ነገሮችን ስናደርግ ነው የኖር ነው። ግን መልሰው ግን መውጋት ብቻ አይደለም፣ ቢገሉም በጥይት ጥሩ ነው። እንዴት እኔ አንዳንዴ ኢትዮጵያውያን በመሆናችንም እጠራጠራለሁ። እነዚህ ሰዎች በተለይ በተለይ ደግሞ እኛ ጋር የነበሩ የታረዱ እኮ አሉ። ይህን ስናገር እውነት በጥይት ይግደሉ ምንም አይደለም፣ ምንም አይደሉም። እኔ ስማቸውን መጥራት እችላለሁ። በሳንጃ ታርደዋን አንገታቸው ሴት ወታደሮች። ግን እውነት ላይመስል ይችል ይሆናል፣ ግን እውነተኛ ነገር ነው የምናገር ያለው። እሱን ሳስብ አዝናለሁ። ምንም ሌላ አለም ብቻ አዝናለሁ። እኔ በመከላከያ ሰራዊት ውስጥ እንግዲህ ከ1982 ጀምሬ ለ30 ዓመታት ያህል አገልግያለሁ። 17 ዓመት ልጅ አይሞላኝም ስገባ ይህን ያህል ግልጋሎት ለሀገሬ እየሰጠው ነኝ። እኔ በዚህ በ30 ዓመት የውትድርና እድሜ ውስጥ እኔ ብዙ ከዚህ በፊት ብዙ እንደዚህ አስደንጋጭና በጣም ለመስማትም ለማየትም ውስጥ ሆነም ለመኖርም የሚቀፍ ነገር አጋጥሞኝ አያውቅም። ከዚህ በፊት በማንኛውም ግዳጃችን ላይ ግዳጃችንን በላቀ ውጤት እየፈጸም መጥተናል። ሀገራችንን እያስጠራን በዓለም አቀፍ በሰላም አስከባሪም ተሳትፎ ያለው በተሻለ መንገድ ግዳጃችንን እየተወጣ መጥተናል። በእድሜ ግን እንዳሁኑ ዘግናኝና
ግፍ በደል የበዛበት ጉዳይ ገጥሞኛል። የተለየ ያረገው እኔ እስከዛሬ ስኖር እዚህ ለሃያ ምናምን አመታት ውስጥ ሰራዊታችን በመሽግ ላይ ነው፣ በስትሮንግ ሆልድ ላይ ነው። አሁን የኛ 23ኛ ክፍለ ጦር እነዚህ የጎበሽንኩ ታድተክላይ አድተኳሉ የሚባሉ ስትሮንግ ሆልዶች እንዳለ እዛ ቀበሮ ጉድጓድ ውስጥ ነው እድሜ ልኩን ማለት ነው። በተመሳሳይ መንገድ በሁመራ ግንባርም ሄሌጌን የሚባል አለ። እዛ ስትሮንግ ሆልድ ሻለቃችን እዛ ነው፣ ብርጌዳችን ተበትኖ የህዝብ ስራ እየሰራ ነው። በትግራይ አመራሮች በፍጹም ይሄ በደል ይደርስብናል ብለን አልጠበቅም። እኛ ያላደረግነው ነገር የለም። መንገድ ሰርተናል ከኪሳችን አውጥተን፣ ትምህርት ቤት ሰርተናል ከኪሳችን አውጥተን፣ የአካል ጉዳተኞች የገበያ አዳራሽ ስሬ ላይ ህንፃ ሰርተናል ከኪሳችን አውጥተን፣ ከኪሳችን እየከፈለ የወር ደሞዛችን እየለቀቅን። ከዚህ ቀደም በትግሉ አይናቸው የጠፋ እግራቸው ለተቆረጠ የአካለ ስንኩላን ገበያ አዳራሽ ሰርተናል። በየጊዜው አጨዳ ሲመጣ ጦሩ ተሳትፎ አይዶ ነው፣ አረም ሲመጣ አርሞ ነው። ምንም አይነት ይህን ልጠረጥር የምችል ነገርስ አልነበረም። ከህብረተሰቡም በሀዘንም በደስታም ሰራዊታችንም ሲጎዳ አልቅሶ ሲቀብር እናያለን። እኔ ራሴ አበልጅም ከነሱ ይዣለሁ። እስከዚህ ድረስ በዝምድናም የተሳሰርን እኔ በዚህ በትግራይ መሬት ውስጥ ዳግም ጥይት ተተኩሶ ይሄ ችግር ይደርስብናል። እርስ በራሳችን የራሳችን ጓዶች በተኙበት ያርዱናል ብዬ ጠብቄ አላቅም። ታርደናል፣ ይሄን እየሰራን ታርደናል፣ ተገለናል። አሁን እንደምንም ብለን ያመለጥን ሰዎች ተመልሰን ተደራጅተን ተዋግተን ዛሬ እዚህ ያለንበት ቦታ የደረስን እንጂ ጓዶቻችን ቀርተዋል። በካምፕ ውስጥ ሴት ሳቀር አንገቷን አርደዋታል። ሴት ሳትቀር ማለት ነው። ይሄ ከትግራይ ውስጥ ነው የተፈጸመው ብለህ ስታስብ ለአንተ ዱብዳ ነገር ነው፣ ዱብዳ ነገር ነው። አብረህ እየሰራ እያለን ሁኔታው ሲፈጠር መልእክት እንኳን ማስተላለፍ አልቻለም፣ ወጥረው ይዘውናል። አሁን እንደ ግሌ ወጥረው ይዘውኛል። ይገደል ብለው ወስነዋል፣ ይመታ ብለው። ግን አማራጭ ስለሌለ ሌላ መኪና ቀይሬ በሌላ መኪና አምልጬ ነው ጓል ባድሜ መካናይዝድ ጋር ገብተን መካናይዝዱን እየተዋጋን እዘን የወጣ ነው ኤርትራ። መካናይዝዱን እዘን ከወጣን በኋላ የእኔ እግረኛ ብርጌዶችን ነግሬያቸዋለሁ ቀድሜም ወደዛ እንዲሻገሩና ተደራጅተን እንደገና በቀኝ ክንፍ በአዲ ተኳሉ በሙክት ተሻግረን ያው ጠላትን እየመታን እየደመሰስን እርድማቴዎስ ተከዜን ቆርጠን የማዶ ኃይል እንዲሻገር ያደረግንበት ስራ ነበር። ከዛ እየሰራን አሁን ይኸው አዳገራ ላይ ግማሹ ስራ ነው፣ ግማሹ አዳገራ ላይ ኃይላችን አለ ማለት ነው። ጉዳዩ ግን በጣም አሳዛኝ ነው። የትኛውን ፍልስፍና ተከትለው ይሁን የትኛውን መጽሐፍ አንብበው ነው ሲያገለግላቸው አሽከር አድርገውት የኖሩ ሰራዊት በተኛበት አርደው መሳሪያውን ተቀብለው እነሱ አገር ሊመሰርቱ ምን ሊሆን አላማቸው በየትኛው ሳይንስ እንደሆነ አልገባኝም። እስካሁን እንቆቅልሽ የሆነብኝ ይሄ ነው። በእኛ ሰራዊት ላይ የተፈጸመው ግፍ ምናልባትም በዓለም ላይ ተፈጽሟል ወይ ብለን ካሰብ ተፈጽሟል ብሎ መውሰድ አይቻልም። ይሄ ሰራዊት 23 ዓመት ነው እዚህ የቆመው። 23 ዓመት ከተራ ገበሬ እርሻ ጀምሮ ከግንበኛ ጀምሮ ከትግራይ ሕዝብ ጋር ተዋልዶ አብሮ የኖረ ነው። መጀመሪያ አካባቢ ጦርነቱ እንዲከብድ ያደረገው ሰራዊቱ ከሁለት ነው የተመታው። አንድ ከሚያምነው አብሮት ካለው ከጀርባው ተወጋ። ሁለተኛ የጀርባውን መነሻ አድርጎ የተዘጋጀ ቡድን ደግሞ ፊት ለፊት መታው። ከጀርባ የተወጋው ሳንጃ መነቀል አለበት። እሱን ነቅሎ ግንባር ያለውን አስተካክሎ ነው ወደዚህ ደረጃ ላይ የደረሰው እና የሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችልም። ምናልባትም ወያኔን የሚያውቅና ይሄ ማፊያ የሆነው ግሩፕን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ በላይ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለህ
የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸሙት። በጣም ከምታስበው በላይ ግፍ ነው። ይሄ ምናልባት ሁሉም ነገር ካለቀ በኋላ የኢትዮጵያ ህዝብ ሁሉም እንዲያውቀው መውጣት አለበት። እና ዓለም ላይ ዓለም ይባል እንግዲህ የግራዘሙ የአክራሪዎቹ እንኳን የሚያደርጉት እሱ ኖርማል ነው ለነሱ። ከዛ በላይ ነው ግፍ ያደረሱት። እና በፍጹም በፍጹም በፍጥነት መጥፋት ያለባቸው ኃይሎች ናቸው። ለምንም ለማንም የሚጠቅሙ አይደሉ። ምንም መነሻ የለውም። እኔ ኮሎኔል ነኝ አይደለ? ከእኔ ጋር እኩል ኮሎኔል የሆነ ሰው አለ። አራት አምስት ህንፃ ነው የሰራው። አራት አምስት ህንፃ የሰራ እኔ አራት አምስት ቦታ ሽራሮ፣ አክሱም፣ ሽሬ፣ ሀውዜን፣ ውቅሮ ቤት የሰራ ከኔ ጋር ያለ አውቃለሁ፣ ህንፃ የሰራ። እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ። ከእጅ ወዳፍ ነው። ሌላ ምንም ማለት አይደለም። የዘረፉትን ገንዘብ የዘረፉትን ሀብት ሌላውን አስወግደው ሌላውን ግብዓተ መሬት ወደ መሬት አስገብተው እነሱ ቁጭ ብለው ተንደላቀው ለመብላት ነው። የህወሓት ከፍተኛ አመራሮች ናቸው ይሄ ሚና ሚጭ የተጫወቱ ያሉት ማለት ነው። እነሱም ዘርፈዋል፣ ከእነሱ በታችም ያለው ዘርፈዋል። ይህን በደል እንዲፈጽሙ ያነሳሳቸው በቃ ሌብነቱ ነው። የሰረቁትን ለመብላት ተንደላቀው ሊበሉ ነው። በቃ እርምጃው ሰሜን እዝ መምሪያ ላይ የተወሰደ ሰማን። አዳራችንን ያው እኛ ስንጠብቅ አደርን። እንደገና በቅርባችን እዚህ ስምንተኛ መካናይዝድ ላይ አደገረ ተጀመረ፣ አምስተኛ ላይ ተጀምሯል ውጊያው ጦርነቱ። በአጋጣሚ ሆኖ እኛ ጋር ሳይጀምሩ አደሩ። ሽራሮ ከተማ ውስጥ ነበር። ሽራሮ ከተማ ውስጥ የክፍለ ጦር ስታፍ ያለበት ነው። የእኛም የሰባተኛ ክፍለ ጦርም የ23ኛ ክፍለ ጦርም ያለበት ነበር። አረፈድን። ከላይም ይደውሉልናል፣ ያው አቅጣጫዎች ይሰጡን ነበር። ግን ክፍለ ጦር ስታፉን በዛ ጊዜ ትጥቅም አላዘም ማውጣት የምችልበት ሚንስ አልነበረ። ማውጣት የምችለው ምሽግ ላይ ያለ ቦርደር ላይ ያለ ኃይልን ይዘህ ተደራጅተህ መዋጋት ነው ለማውጣት ከሆነ ስታፉ። ስለዚህ የወሰድኩት አማራጭ እኔ ይገደል ተብሎ ተወስኗል። እኔ ነኝ ያለሁት፣ እኔ ነኝ የማስተባበራቸው ተወክዬ። ሁለቱ ትግርኛ ተናጋሪ ናቸው ኮሚቴዎች። ስታፉ በሙሉ መምሪያ ኃላፊዎች፣ በቃ አስተዳደር መምሪያ ላይ የተወሰኑ ልጆች አሉ፣ ኦሮምኛ ተናጋሪና አማርኛ ተናጋሪ፣ ሌላው እነሱ ናቸው። እኛ ሬዲዮ እየተገናኘን ከበላይ አካል ጋር ስንነጋገር ቁጭ ብሎ ቁምጣ ለብሶ ይስቁብን ነበር። ምክንያቱም የትም አያመልጡንም ብለው አስበዋል። የትም አያመልጡንም፣ እንገለዋለን። እሱን ከገደልን ሌላው ችግር የለውም። ስለዚህ ይሄ ጉዳይም እያየው ነው። እና ወደዚህም ይሉኛል፣ እና እዚህ ጋር ቁጭ በልም ይሉኛል። የግድያ ወረዳ እያመቻቹ ነው። ስለዚህ የራሴ መኪና ነበረ ስራ የምሰራበት ይታወቃል። ሌላ ሲንግል ፓትሮል አንስቼ መንገድ ላይ ቢመቱኝ ይምቱ እንጂ የውሻ ሞት አልሞትም። እዚህ ዳግም ለነሱ እጅ ሰጥቼ ዳግም እነሱ ጋር ገብቼ የእነሱ ፊት አላይም። መንገድ ላይ ከፈለገ ይምታ ብዬ መኪና ስንስቼ ሄድኩ፣ አመለጥኩ፣ ከግቢ ወጣሁ። ከግቢ ከወጣሁ በኋላ በቅርበት በቅርብ ርቀት ላይ ክፋቢል 10 ወይም ደግሞ 15 ኪሎ ሜትር ላይ ሰባተኛ መካናይዝድ ክፍለ ጦር ነበር። እዛ ነበር ከሰባተኛ አዛዥ ጋር ተነጋገርን። ታንክና ብረት ለበሶችን ይዘን ወጣን። እዘን ስንወጣ ኋላ ነቢ ላይ ጦርነት ገጠመን። እልም ያለ ጦርነት ገጠመን። ዞሮ ዞሮ አላቆመንም። እየተዋጋን እየመታን እየደመሰስን የእኛ እግረኛ ሻለቃ ያለበት ስትሮንግ ሆልድ ላይ ገባ። እዛ በኋላ ታንክ ተሻገረ። እኔም ደግሞ በስተግራ በኩል አንድ 9 ታንኮች እየተሻገርኩ በኋላ ራሳችንን አሁን አረጋገጥን። ራሳችንን ካረጋገጥን በኋላ ሰራዊቱን ወደ ኤርትራ መሬት አሻግረን አደራጅተን ተመልሰን ነው ይህን ስራ የሰራ ነው። ያመለጥንበት እሱ ነው። የራሳችን ጥረትም ጭምር ነው። የበላይ አካልም አቅጣጫ ይሰጠን ነበር። የ23ኛ አራተኛ ብርጌድ መርፈኛ ሻለቃ ዝባን ገደና የሚባል ካምፕ ውስጥ ነበር።
የሰራዊቱ ጀግንነት አመራሩም አባሉም አንድ ሆነ መድፉን ጠመደ። አንድ ብትነኩን ሽራሮን እንወድማለን፣ አንለቃችሁም። ቀጥታ ተኩስም አዘጋጅተዋል። ስለዚህ ሁኔታ ሆኖ ድርድር ሆነ፣ ሽማግሌ ይላካል፣ ቄስ ይላካል፣ አስሬ ይመጣሉ። አንቀበልም፣ አንድ ከነካችሁን እናወድማለን ብሎ ይሄ ሻለቃ እኛ ከሽላሎ ተነስተን ተዋግተን ዞረን እስከምመጣ ድረስ ደረስንለት። እስከዛ ጊዜ ድረስ ግን ቅድም ሲናገሩ እንደነበረ ጥሬ ማሽላ እያሸ እየበላ ትንሽዬ ሩዝ በማንኪያ እየተካፈለ ህይወቱን አቆይቶ እኛ ደርሰንለት ዛሬ ወጥቶ የመድፍ እዚህ ጋር ጠምዷል። ይሄ ጦር ማለት ሁለተኛ ነገር ሁመራ ላይ ሄሌጌን የሚባል ምሽግ ላይ በተመሳሳይ መንገድ አንድ የሻለቃ ስታፍና ሁለት የመቶዎች እዛ ነበሩ። እንግዲህ እኛ ምንም አይመጣም በትናንሽ አህዱ ነው ጉዳጃችን እየተዋጣን 11 ቀን ሙሉ ያለ ምግብ ውሃ ብቻ እግዚአብሔር ጥሎ አይጥልም። ውሃ ግቢ ውስጥ ነበር ፓምፕ የምታደርግ እንዲህ በእጅ የሚነቃነቅ እሷን ወዲያውኑ ተቆጣጠርን። እሷን እንዳይፈቱ የሆነ መድኃኒት እንዳያደርጉ ብለን እሷን ክብ ሰራን፣ ጥበቃ አረገን፣ ሰውን አከፋፈልን፣ አማራጋ ተመካከርን። ይህን አድርገን ያው ተቀናይተን ድል ሆኖብን እኛም ወተን ያው ብዙዎችን የተሰዋ የለም። እኛ ሙሉ ሙሉ ሰው ኃይል አንድ ሰው የቆሰለ አንድ ሰው የደማ የለም። የመጡ ሚሊሻዎችም እኛን ሳይነኩ ነው ተራራ ላይ ነበሩ። ተራራ እንደዚህ ይታያል፣ ሳይነኩ ነው የተመለሱት። አሁን ከኛ አምስት ሰዎች ነበሩ። አምስቱ ሰዎች ዝግጅት ስናደርግ ወደ ጠፉ። አምስት ሰዎች ነበሩ። ሹፌር ነበረ፣ ኦፒ ነበረ፣ የመድፍ መካናይዝድ መድፍ ኦፒ ነበረ፣ ሻለቃ ኦፒ አዛዥ ነበረ እና ሌሎች ምድብተኞች ነበሩ። እነኚህ ሰዎች እኛ ማታ ወዲያውኑ ተቆጣጥረን ይሄ ቶክስ ቀጥታው ስናዘጋጅ ከኛ አመለጡ። ሊይዝም አልቻልንም። እኛ ያልታጠቀ አካል መጋዘን ሰብረን እያስታጠቅን ነው። ከባድ መሰረጥት እያወጣን ነበርን። በዚህ መሀል እነኛ አምስቱ ሰዎች ሸለኩ። ሰዎች መጡ። የመጡ ሰዎችም ያው ሊደፍሩ አልቻሉም። ለምን መሳሪያውን 18 መሳሪያ አስብ፣ 18 መሳሪያ ክብ ሰርቶ መድፍ ይሁን ቢመጡም ያው ያልቃል ወይ እኛ መጨረሻ ላይ እኛ ጥይት ከጨረሰን በኋላ ወይ እኛን ይደርሳሉ እንጂ አይጨርሱም ነበረ። ግን መጨረሻ ላይ እነሱም ስጋት አደራቸው መሰለኝ። ተራራ ላይ እያየን ነው እንደዚህ ዝባን ገዳና የሚባል ተራራ ላይ እንደዚህ የሚመጡ ሰዎች ከሁለት መቶ በላይ ናቸው ይላሉ ሚሊሻ ብቻ። በዚህ እንደገና በአጽርጋ መስመር የመጡት በጣም ብዙ ኃይል እንዲህ ተራራ ላይ ይታያል። በመነጽር እናያለን። ግን በቃ እኛ ቆርጠን ያው መጨረሻችን ነው ማለት ከሆነ እዚህ እንልቅ። እጅ ሰጥተን ለአገር ክብር አናዋርድም። እዚህ እጅ ሰጥተን አንዋረድም። የመጨረሻ እልቅት ከሆነ እዚህ አልቀን ሁላችን እጅን ከምሰጥ እጅን ሰጥተን እጅ እዚች ላይ ጨርሰን እንገላገል የሚል አቋም ነበር። አብረን ያለ ነው በሀዘንም በደስታም እዚህ ያሉ አመራሮችም እኛ ጋር የነበሩ የትግራይ ተወላጅም አብረን ያለ ነው። አብረን እንዳሳለፍን ያውቃሉ። ብዙ ጊዜ እኮ አብረን እኮ እናወራለን እኮ ያው ብዙ ጊዜ የሚወራው ስልጣን ነው፣ ከስልጣን ጋር በተያያዘ ነው። ግን እኛ ምንም ይሁን ምንም እኔ እሱ አጀንዳ አይደለም። እኔ አጀንዳዬ ግን በቃ በግልጽ ለመናገር እኔ የገብረ ጽዮን ወታደርም አይደለሁ፣ የአብይም ወታደር አለሁ። የኢትዮጵያን ህገ መንግስትና ህገ መንግስት ነው መጠበቀው፣ አሁንም እሱ ነው። ይችን ሀገር በሰላም ህዝብ በመረጠው መንግስት እንደምመራ አምናለሁ። በጣም ይገርማችኋል። እውነት ላይ መስል ይችል ይሆናል። እኔ ከምመራው ወታደር ጋር ቁጭ ብዬ ነው የምናገር ያለሁ። አብረውኝ ከነበሩ ወታደሮችም ሊታዘቡ ይችላሉ። ይህን አንደበት ስናገር በውሸት እኔ ብናገር እዚህ ያለ ወታደር ይታዘባኝም። በእርግጠኝነት አብረውኝ እዚህ ተነስተው ኤርትራ የገቡ ኤርትራ ጠረፍ ስገባ አብረውኝ ተከትለው እንዴት እንደተጓዝን ያውቁታል። እንዴት ጫካውን መጣስ ብቻ ሳይሆን እንዴት እያደረግን በላያቸው ላይ እንዳለፍን ያውቃሉ። በመሰረቱ ግን የተደረገው ነገር ግን እውነቱን እናገር ተባልን እኮ ይሰባሰቡ ነበር እኮ እናቃቸዋለን። እነማን ይሰበስቡ እንደነበረ እናቃቸዋለን። ስም መጥራት አልፈልግም፣ አቃቸዋለሁ። እየተሰባሰቡ ነው። ትግርኛ ተናጋሪ ከኮነሬል ከሻለቃ በላይ ሽራሮ ላይ እየተሰባሰቡ ነው። ምንድን ነው ብለናል። ግን መፍትሄ የሚሰጥ አካል አልነበረም። እናቀዋለን። አንዳንዱ ያው ጫና ነበረብን፣ ቀና ብለን እንዳንናገር አጎንብሰን እንድንሄድ ሆነናል። ታዲያ እነሱ ያዙትን ጭንቅላት እኛ ሊያዝነም እንዴ? ውትድርና እነሱ ብቻ ነው እንደሚመሩት? የዞሮ ዞሮ ግን እናውቀዋለን። ምን ያደርጉ እንደነበረ እናውቀዋለን። ስብሰባ ሲካሄድ እናውቀዋለን። እነማን እንደሚሰበስቡ እናውቀዋለን። እኔ ጠንቅቄ አውቀዋለሁ። እነሱም ያውቁናል። ግደሉ የተባሉት ደግሞ እኛ ላይ ነው። እናውቀዋለን። በተለይ ትንሽ ወጣ ብለን የምናገር ያውቃሉ ግደሉ እንደተባለ። አሁንም እኮ እጅ የሰጡ ሰዎች እኮ ለይተዋቸዋል።
በጣም አጋጣሚ የታዩ ሰዎችን የእግር በረታ የገባባቸው። የኛ ውሳኔ ግን ምንምና ምንም ግን በቃ አጋጣሚ ውስጥ ያለው ወታደር ማይጣልህ በቃ ካለን ወታደር ጋር ሆነን ግን ኃይላችን አቀናይተን ግን እንድንመለስ ነው። የወታደሩም ጥንካሬ ቀላል አልነበረም። በየደረጃ አለ ከአስር አለቃ እስከ አምሳ አለቃ እዛ በላይ ያሉ አመራሮችም ጭምር። እንግዲህ ከመሀላቸው ነው 200 ምናምን ሰው ይዤ ኤርትራ የገባሁት፣ ኤርትራ ጠረፍ ላይ የገባሁት፣ አፈግፍጌ የገባሁት፣ ከዋናው ኃይል የገባሁ፣ ከመመራቸው ሻለቆች የገባሁት። እውነት ለመናገር ይኸው አሉ እዚህ። እና ድርጊቱ ምንድን ነው ግን ያው ከእኔ በላይ ማንም የለም ነው በቃ። በፖለቲካዊም በወታደራዊም ከእኔ በላይ ማን አለ? ስሜ መሰረታዊ ወታደር ትግስት ይባላለሁ። ፉዚ ገጣሚ ነኝ። ያው ክብደት አለው ግን በቃ በስራ ምክንያት ሞራን እየመጣልን በሰትነት ሳይሆን በቃ ከወንድ ጋር እኩል ለመዋጣት ትግል እያደረግን ነው። ትግሉ እንግዲህ ይሄ ይሆናል ብለን አላሰብንም። እንግዲህ በኢትዮጵያ እውነታችን እንግዲህ እየኖረን ነበረ። በቃ በትግሉ ውስጥ ይሄ ይመጣል ብለን ከውስጥ ተነስቶ እንደዚህ እኛን ይጎዳሉ ብለን አላሰብንም። ይህ ሲሆን ደግሞ በቃ እኛም ደግሞ እነሱ እንዳሉት እጅ ያለመስጠታችንና እጃችን ሳንሰጥ በቃ የመጣውም ይምጣ ብለን በቃ እዛው በራብም ቢሆን በጥማትም ቢሆን ተቋቁመን እዛ ኖረን ከዛው በቃ የባስ እንዳይመጣብን ብለን ወተን እስከዚህ ወገን ባሉበት ሁሉ ደርሰናል ማለት ነው። መከላከያ ለሀገር በቃ ለህዝብና ለሀገር ማች ስለሆነ መከላከያ መስሶ ነው ማለት ይቻላል። ብዙም ባለባልታ ወሬ እየሰማን ነበረው። በቃ በዛ ባለባልታ ወሬም እጅ ባለማስጠታችን በቃ ለገባንበት አላማ ጸንተን በመቆምና በቃ አላማችን በቃ ለገባንበት አላማ ወደዛ ብቻ አላማ በማዞራችን እጅ ላለማስጠታችን በቃ ብዙዎቹ መስዋዕትነት ከፍሎ እኛ ለዚህ ደርሰናል። የጓደኞችን ሲያስብ በቃ ወደ ኋላ ለማለት ሳይሆን በቃ እነሱ መቼና መቼ አግኝቼ የእነሱ በደል ሊመልሰው የሚለው በውስጤ ነበረ። አጠቃላይ የሰራዊታችን ገድል ከምታስበው በላይ ከፍተኛ ቁጭት፣ ከፍተኛ በደል የደረሰበት ስለሆነ አገሩን ህዝቡን ለመጠበቅ ማክሲመም በሚችለው አቅም ኢትዮጵያን ለመታደግ ሁሉን ነገር እየሰራ ነው ያለው። ሰራዊቱ 24 ሰዓት ነው እየተዋጋ ያለው። ሰራዊቱ 24 ሰዓት መዋጋት ብቻ ሳይሆን የምንፈልጋቸውን ኃይልም የምንፈልጋቸውም ቦታዎችም በተሳካ መንገድ እየተጠናቀቀ ነው ያለው። በቅርብ ቀን እንጨርሳለን ብዬ አስባለሁ። በቅርብ ቀን ለመጨረስም 24 ሰዓት እየሰራ ነው ያለ ነው። ስለዚህ የሰራዊቱ ገድል በምን ቋንቋ እንደምገልጸው አላውቅም። ከተራ ወታደር ጀምሮ እስከ ጄኔራል መኮንኑ 24 ሰዓት ነው የሚሰራው፣ 24 ሰዓት ነው የሚዋጋው፣ 24 ሰዓት ነው የሚጓዘው። ስለዚህ የተሻለ ወይም ደግሞ ወደምንፈልገው ግብ በአጭር ጊዜ እንደርሳለን ብዬ አስባለሁ። አጠቃላይ ገድሉ የሚያስደስት ነው። የዚህ ዋነኛው ምክንያት ኢትዮጵያዊነት ነው። ለምን 24 ሰዓት ይሰራል፣ ለምን 24 ሰዓት ይዋጋል ብለህ ከጠየቀኝ፣ ይህ ሀገር ትልቅ ሀገር ነው። ይህ ሀገር በደንብ አጥንት የተገነባ ነው። ይህ ሀገር እግዚአብሔርም የሸረው ሀገር ነው። ማንም የመንደር ወመኔ አገር ሊገነጥል አይችልም፣ አገርም ሊያፈርስ አይችልም። ከሚገባው በላይም ትዕግስት ተሰጥቶታል። ይሄ አገር አስገነጥላለሁ ብሎ የተነሳ ጅብ በብርሃን ፍጥነት መጥፋት አለበት። ኢትዮጵያ እንደለመደችው ውድ ዋጋም ከፍላ ቢሆን ልጆቿንም አታ ቢሆን ኢትዮጵያ ግን እንደተከበረች ትኖራለች። አክሱምን ይዘናል፣ አልተያዘም። ሽሬን አልያዝንም፣ ሆመራ አልተያዘም ምናምን። በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው።
አላውቅም ሲሞትም ሊያወራ ይችላል ግን አይታቸዋል ባይነ ሁመራም በሰላም ነው ያለው ሽራሮም በሰላም ነው ያለው ሽሬም በሰላም ነው ያለው አክሱምም አዷም በሰላም ነው ያለው አሁን ደግሞ እየገሰገስን ነው ያለ ነው ስለዚህ ነገም ቢሆን አልተያዘም ነው የሚለው ስለዚህ ወያኔ ንግግር ምን ተው ነው የሚሻለው ወያኔ ሲሞትም እስከሚሞትም እንድንይዋሽ ማወቀልብ ስለዚህ እኔ ምንም አልከለከለም ተያዙ የሚባሉት ከተሞችን ወደ ህዝቡን ማነጋገር ትችል ይሄ እኮ እነሱም ያቁናን እኛም እናቃቸዋለን ወነት ከተነጋገር ያሉ ኮሎኔሎችም ያሉ ጀነራሎችም አብረውን ያደጉ አንዳንዶችም ያሳደጉናቸው ያቁናን በጥሩም በመጥፎም ያቁናን እንዴት መዋጋት እንዳለብንም ያቁናን እውነት ለመናገር አሁን ያለውን ትላንት የተደራጀ ውሃት ሰራዊት የመከላካ ሰራዊት የመምታት አቅም የለውም የመዋጋት አቅም የለውም ብቻም ሳይሆን ሌላም ብዙ ስም ማውጣት ይችላል ችግር የለውም እሱ ማለትም አለባቸው ሌላም ማውጣት ይችላል በርግጠኝነት ግን ያውቁናን ዛሉ ኮሎኔሎችም ዛሉ ጀነራሎችም አብረውን አድርገዋን እንተዋወቃለን ምንም የማይታወቅ ነገር የለም የትኛው የተለየ ሰራዊት ይዞ ነው እነሱ ሚኒሻ እኮ ነው ልዩ ኃይል ብለው በዚህ 3 4 ወር እኮ ያደረጁት እኮ ነው እነሱ በትክክል ይሄ ከመከላካ ሰራዊት ቀልብ ለመሳብ ነው የኢትዮጵያን ህዝብ ብቻ ሳይሆን የአፍሪካን ህዝብም ጭምር ቀልብ ለመሳብ ነው ሆን ተብሎ ያው ፖለቲካ ጨዋታ ስለሆነ ይጫወቱበት እነሱ ምንም አይደለም እኔ የምናገረው እነታውን ነው እኔ የምናገረው በጦር ሜዳው ላይ ሁኘ ነው መነግራችኋለሁ እኔ የሆነ ፖለቲካ ያስተላልፍኩም አይደለም የሆነን ሰው እየቀሰቀስኩም አይደለም እኔ በተጨባጭ በጦር ሜዳ ላይ ያለው ነው መነግራችኋለሁ እኔም ሰማለሁ ብዙ አሁን ሚዲያ ልከታተልም ካለ ሁኔታ አንፃር አንዳንድ ነገር ሰማ ግን እንደዚህ ተብሎ ይባላል ግን በመሰረቱ ግን እውነት አሁን ያለ የመከላካ ሰራዊት እነሱን ድባቅ መምታት አቅም የለም እነሱ ይሉ ይችላልና ግን እያዩን ነው እኛም እያየናቸው ነው የሚማረኩትም የሚናገሩትን እኛ እናቀዋለን ስለዚህ ሰው አፈር እስከሚገባ ድረስ ይቀጥላል አይቀርም ይሄ መናገር ይቀራም ብዬ አላስብም ያው አንዳንዱ የፖለቲከኞች ንግግር ብቻ አይደለም አንዳንዱ ተደራዛዎችም ይናገሩት እኛ ያው የመናገር ትራፊክ ስለሌለው ማንንም ሰው መናገር ይችላል ማንንም ባለስልጣን መናገር ይችላል ግን በርግጠኝነት ግን አብረውን ያሳደጉን መሪዎችም አብረናቸው ያደግነውም ግን በእኛ ደረጃ የሚያሉን ግን እነሱም ያውቁናል እኛም እናቃቸዋለን በርግጠኝነት ሌላ ቦታ አንወቅ እንጂ ትግራይ መሬትን ያለ ግን እናቀዋለን እነሱም ያውቁናል ትግራይ ያሉ መሪዎች እናቃቸዋለን ከየትኛው ፕላኔት የመጡ ናቸው እነሱ የተለየ ብረት የለበሱ ናቸው እንዴ እውነታውን ነው መነጋገር ያለብን ለውጭ ቀረ ግን መናገር ይቻላል ሆናን ይቻላል ከዚህም በላይ ለማናገር ይቻላል ማንከልክሎ ማንንም ለምን ይሄን ተናገርክ ተብሎ የሚጠይቀው አካል ስለሌለ ይናገሩ ታቆ ግን እሱ ግን አይደለም ግን በርግጥ መካድ የለለበት ነገር ግን ያደርጉናን ብለን ስላላሰብን ስላላወቅን ግን በእኛ ላይ ግን ገለውናን አድምተውናን በቀጥታም በተዘዋዋሪም በሁለቱም ነው መጀመሪያ በተዘዋዋሪ ነው አሁን ግን በቀጥታው ግን ቁጭ አልነበት ብዙ ነገር አድርገዋል መካድ የለበትም እንዴት አንተ ዳቦ እየሰጠህ ጥይት ሰው ይመታኛን ብለህ እንዴት ታስባለህ ትምርት ቤት እየሰራ እንዴት ይገላኛን ብለህ ታስባለህ አንበጣ መጣ እየተባለ ያባራርክ እንዴት ይገላኛን ብለህ ታስባለህ ማሽላ እየቆረጥክ እንዴት ይገላኛን ብለህ ታስባለህ እኔ አላስብም 20 አመት ሙሉ እዚህ ኑሬ ምንም ያልሆንኩ ሰው ዛሬ እንዴት እኔ አርጉኛም ይያስባለሁ የራሳችን ወታደር እኮ ነው ወጋን እኔ ዋሽቼ ብነግራችሁ እዚህ ያለው ወታደር ይታዘባል እውነቴን ነው የምናገር ያለው የኤርትራ መንግስት መጥቶ ነው እንዴ ምሽጉን የተቆጣጠረው የራሳችን አንድ ለአምስት ያደረጁት የውሃት አማራሮች እኮ ናቸው እኛ ነገ በተለይ ደግሞ አማራና ኦሮሞ እየተባለ ዘር እየተመረጠ ምን አረግነ ተውኝ በእናታችሁ ዛሬ ብዙ ልናገር ፈቃደኛ አልነበርኩም ብተው በእኔ ግን አንድ ለአምስት በማደራጀት ግን በልተውናል ከወታደራቸው እስከ ጀነራሎቻቸው እናቃቸዋል እነማን እንደሚያደራጁ ማናውቀው ነገር አለ እንዴ ሽራሮ እኮ ነው ያደግነው ከሀያ አመት በላይ ኑረናል እያንዳንዱ አንጎጥ እናቀዋለን ስለዚህ እሱን እንተው ለማንኛውም ግን የኢትዮጵያ አምላክ እኛን ያግዘን ይሆናል ብዬ አስባለሁ
በእርግጠኝነት እውነቴን ነው የምናገር ያለሁኝ። የኢትዮጵያ አምላክ ዛሬ አለም ይሄን የምናገረው በመራው ወታደር እዚህ ታፈኘ ሰውጣ ይችን ቃል ተናግሬያታለሁ። የኢትዮጵያ አምላክ እኛን ይረዳን ብዬ ተናግሬያለሁ። የመራቸው ወታደሮች እዚህ አሉ። እዚህ ቁጭ ብለው ይታዘቡኛል። የኢትዮጵያ አምላክ እኛን ያግዘን ይሆናል። ችግር የለም። ዳቦ ሰጥተን ጥይት ከሆነ፣ ትምህርት ቤት ሰጥተን ጥይት ከሆነ፣ ማሽላ ቆርጠን አንገት መታረድ ከሆነ የኢትዮጵያ አምላክ እኛን ይፋረደናል። ግን በውሃ በምግብ ተንበርከን ግን የትክላይ መስተዳድር ግን እኛን ግን በቁጥጥሩ ግን አያደርግም ግን ብለናል። በእርግጠኝነት ሁለተኛ ሰው አንሆንም። በቃ ይሄ ማለት በጣም ይገርማል። አብዛኛው ወጣቱ ኃይል አዲስ ነው። ነባር አብዛኛው ብዙ አይደለም። መካናይዝድ ላይ አዲስ ነው። መጀመሪያ ስጋት ነበር። በቃ የሰው ተሰልፍሎ ይወርቃል የሚል ሀሳብ ነበር። ግን ሰው እያደረ እየጠነከረ መጣ። ጥንካሬው እንዴት እንደመጣ በጣም ይገርማል። እየጠነከረ ብቻ ውሃ ጠጥቶ ብቻ ማዋል ጀመረ ሰው። ማሽላም እኮ ሁሉ ሰው አይበላም እኮ። በጣም ይገርማል እኮ። የተወሰኑ ማሽላ አምጥተ በእሳት ጠብሰ መብላት አስብ። ማሽላን በእሳት እንደዚያ ጠብሰ መብላት አስብ። ከዛ በኋላ ጠው ሰው በቃ የመጨረሻው እየመጣ ያለውና ከዚህ ሰባተኛ መተማረከ ስምንተኛ ላይ ጎዱ እንደዚህ የኛ ብርጌዷን ሙሉ በሉት። ብርጌድ ስታፍ የኛ ጠቅላላ ነው የተበላችው። ከመቶ በላይ ከመቶ ስልሳ ነው ከመቶ ሰባ በላይ ሰው አንድ ሰው አልተረፈም። የተወሰኑ ሰዎች አስራ ምናምን ሰዎች ወደ ሻቢያ እንደገቡ ነው የሰማነው። ይህን ስንሰማ ብርጌድ አዛዡ ምን አለ? ልቀቅ፣ እጅን ስጥ የሚል ሬዲዮ ላኩ። ይህን አይነት አይኮም እሱ እጅ ስለሰጠ ከነሱ በአስገድዶ አይኮም ላኩት። የራሳቸው አይኮም ላኩና ስብከት ተጀመረ። እጅ ስጡ፣ እጅ ስጡ፣ ታልቃላችሁ፣ አትስሙ፣ የሰው ነገር አትስሙ፣ ቴሌቪዥን ነገር አትስሙ፣ እጅ ስጡ የሚል መልእክት ይመጣል። ሬዲዮ አምጥቶ ለእኛ ቀይ መስቀል አመጣና ለእኛ ሰጠ። እኛ ሬዲዮን ዘጋና አንገናኝ ብለ አቋረጠን። አንሰጥም እጅ፣ የመጨረሻችን እኛ ውሳኔ ነው። ውሳኔው ላይ ቤቱ ሞራል ነበሩ። አብዛኛው ወታደሩ ሞራል ነበሩ። አብዛኛው በጣም ሞራል ነበሩ። እንዴት እንወጣ፣ እንዴት እጅ እንሰጣለን፣ የት ልንገባ ነው እጅ የምንሰጠው የሚል አቋም ነበረ። ያው ራብ ከአራት ቀን በኋላ ያለው ራብ አይደለም። ምግብ በሌለበት ሰዓት ውሃ ጠጥተ መዋል ከባድ ነው። በዚህ ሙቀት ላይ እንደገና በጣም ሙቀት ቦታው ያው ሽራሮ ይታወቃል። በጣም ሞቃታማ ቦታ ነው። በዚህ ላይ ውሃ ጠጥታ ብቻ ጠጥተ ነው የምትውለው። በዛ ላይ ፀሐይ ላይ እንደዚች ሜዳ ላይ ነው የምትቀመጠው እንጂ ወደ ጥራ የምትሄድበት ሜዳ ላይ መርፍስ ላይ ምሽቅ ኦፕረ ምሽዋ ላይ ነው የምኖረው። ከዛ ዙሪያ የሚጠብቁ ዙሪያው ላይ ነው የሚጠብቁት። በዚህ ግዳጅ ነው ሁኔታውን ፈጽመን ያው እግዚአብሔር አትርፎን ድል ለሀገራችን ድል ነው። ክፍለ ጦር አመራሮች አላመኑም። መጥቶ ሲያገኙ በጣም ደነገጡ። እውነትም አላችሁ ወይ እንዴት ቀራችሁ ነው በቃ የተባለው። ሰው እኛን አልቋል በቃ መካናይዝ ተበልቷል ብሎ ነው ሲወራ ነበረው። መካናይዝ ሙሉ በሙሉ አልቋል ብሎ ነው መጀመሪያ ሲያወሩት ነበሩ። ከዛ እኛ ተርፈን ያው 180 ሰው አንድ ሰው የቆሰለ የለም። አንድ ነገር የሆነ የለም። ወጥተናል። እኔ በእኔ እምነት የትግራይን ህዝብ መውቀስ አልፈልግም። የትግራይ ህዝብ እኔ አሁንም ከጎናችን ነው ብዬ አስባለሁ። ምናልባት ግን የተወሰኑ ግለሰቦች ግን ከጥቅም ጋር ተያይዘው ግን ምናልባት የነሱ አጃቢዎች ሊኖሩ ይችል ይሆናል። ግን አብዛኛው ግን የትግራይ ህዝብ ግን በእርግጠኝነት ግን የመከላከያ ሰራዊትን እውነት ለመውጋት ያስብ ይሆናል ብዬ በአንደበቴ መግለጽ ይሳነኛል። እምነቱም የለኝም። የትግራይ ህዝብ በእኛ ላይ ይህን ያደርጋል የሚል እምነት የለኝም። ይህን ያደርጉት ግን የትግራይ ያሉ ወታደራዊ አዛዦች አንድ ለአምስት አደራጅተው በውስጣችን ጭምር እኛ እንድንወጋ አድርገውናል። በተለይ አንኳር የሚባሉ ወሳኝ የሚባሉ ሰዎችን በማጥፋት አንድ ለአምስት በውስጥ አደራጅተው እንጂ የትግራይ ህዝብ እንጃ፣ የትግራይ ህዝብ እውነት የኔ መከላከያ ሰራዊት ሊወጋ የተነሳ ነው ብዬ እንጃ የለኝም። እንደዛ የማሳሰብ የለኝም። እና ከትግራይ ህዝብ ጋር ብዙ የማያይዘው ነገር የለኝም። ግን በተለይ እነዚህ ባለስልጣኖች ግን ህዝቡ እንዴት መቀበል እንዳለበት አጠቃላይ የራሳቸውን ፖለቲካዊ አደረጃጀት፣ ፖለቲካ አስተሳሰብ እየሰሩ እንደነበረ ይሄ ምንም ጥርጥር የለውም። ያለ ሁኔታ ይህን የሚመስለውና አጠቃላይ ዘግናኝ ነው። እውነቴን ለመናገር እዛ ካምፕ ላይ የተደረገው አንድ ነገር ልንገራችሁ። ሰራዊት ሁለት ነገር መደረግ አለበት አሉ። አንዱ ውሃ ምግብ እንዲቆም ተደረገ። ምግብና ውሃ እንዳይጠጣ ይህን ካላገኘ ወደ ሁለት ቀን ነው ሶስት ቀን አካባቢ ምግብ አጣን። እዛ በኋላ መጨረሻ አካባቢ ላይ እዛ ያሉ ሰዎች ስታፍ ነው ብሎ ያለ አማራጭ በግልጽ ተናገር። በቃ መውጣት በምግብ ተንበርከን በውሃ ጥም ተንበርከን በምንም ተአምር እጅ መስጠት የታሪክ ተወቃሽ ያደርገናል ብያለ ከመራቸው ወታደሮች ላይ ሁኜ ነው የምናገር ያለሁ። እዚህ አሉ ይታዘቡኛል።
ይህን ሐሳብ ከኔ በላይ አጉልተው ይናገሩት ነበር እነሱ። እንዴት የሰው ልጅ በምግብ ይቀጣል? እንዴት በውሃ ትግራይ ለ20 ዓመት ኖረን እኛ በምግብ በውሃ መቀጣት አለብን? እኔ እንጃ አይደረግም። እኔ እንደ ግሌም ሆነ እንደምመራው ሰራዊት በመሰረቱ አሁን ተጨባጭ ያለ ሁኔታ ላይ አንድ እናንድ የውሃትን አመራሮች ከገቡበት ገብቶ ማጥፋት ነው። በእርግጠኝነት እነሱ አልጠፉ ሰላም ይገኛ ማለት ኢትዮጵያ ውስጥ ዘበት ነው። በቃ የመጀመሪያ የሆነ ከዛ በኋላ ኦልሬዲ መንግስት ምን ያስባን የመንግስት ጉዳይ ነው የሚሆን። በእኔ ግን እንደ ግል የሚሰማኝ ግን አሁንም ቢሆን የውሃት አመራሮች መጥፋት ካልቻሉ ግን አደለም ለትግራይ ህዝብ ለኢትዮጵያ ህዝብ የጀርባ አጥንት ሆነው ያጠፉታል። ለዚህ ይሄ ነው አጠቃላይ ያላችሁ ምንድን ነው፣ እኛ ቀጥለናን ጥሩ ድል እያመጣና አፈግፍገናን ተደራጅተን ግን መስራት የሚገባን ያውቁት አነሱ በአዳ አሰር እንዴት ቆርጠን ግዳይ ተሰጥቶን አዳ አሰርን ቆርጠን ተከዜን የብቻ ወደዛ አድርገን አድጎሹና ማን ነው ሆመራ ያለ ሰራዊት እንዴት እንዳገናኝ ያውቁናን። ከሱ ቆርጠን ሽራሮ ያለ ኃይል እንዴት ወደዚህ እንደመጣ ያውቁናን። እዛ በኋላ ደግሞ ዋናውን ኃይል ይዘን ሽሬን አሁን አልፈን እየገባን ያለ ነው። ምንም አይነት አሁን ሰራዊቱ ላይ ያው መንግስትም ከመጀመሪያው ስለተማረ ይመስለኛል፣ ሁሉን ነገር በንቃት እያየው ይመስለኛል። እርግጠኛ ነኝ አሁን የሰራዊቱ ሞራልም ፍላጎትም የማድረግ አቅሙም በእርግጠኝነት ከአመራሩ በላይ ነው ማለት ይቻላል። ስለዚህ አሁን በጣም ሁሉንም ነገር ልንቆጣጠረው በምንችል ደረጃ ላይ ብቻ ሳይሆን ድል እናመጣ በሚያስችለን ደረጃ ነው። እንደውም ተነሳሽነቱ ውስጣችን ተነክቷል። አንዳንዶቻችን እውነት ለመናገር ለሰራዊቱ አንናገረው እንጂ ውስጣችን ተነክቷል፣ ውስጣችን ደምቷል፣ እውነት ለመናገር ቆስሏል። እኛ ኢትዮጵያ አይደለንም እንዴ? ኢትዮጵያዊ ነን። እኛ እኮ ከማንም በላይ ደሞዝ ተከፋይ ሆነን አይደለም። እኛ እኮ ከማንም በላይ ሌላ የተለየ ገቢ ኖረን አይደለም። ግን ይችን ጎንበስ ያለች ሀገር ምናልባት የበኩላችን ቀጥ እናደርጋታለን ብለን ነው እንጂ ሌላ ምንም የተለየ ከኢትዮጵያ ሕዝብ የተለየ የምናገኘው ጥቅም የለም። ምናልባት አንዳንድ ሰዎች እንደዚህ ብለን ስንናገር ያው እውነት የማይመስለው ሰው እንደሚኖር እኔ አስባለሁ። ግን እውነት አይሆነው እነሱ ይህን የማይገነዘቡ ሰዎች ካሉ ግን በእርግጠኝነት ግን የምንመራ ወታደር ግን ይታዘበና ነኛል። አክሱም ኤርፖርት ደረጃውን የጠበቀ ኢንተርናሽናል ኤርፖርት ነው። በዚህ ኤርፖርት ላይ በጣሊያን ተዘርፎ የነበረው ሀውልታችን ሳይቀር በኢንተርናሽናል ፍላይት እዚህ ቦታ ላይ ነው አርፎ የነበረው ከዛሬ የተወሰነ ዓመት በፊት። ይህ ኤርፖርት ለአጠቃላይ እዚህ አካባቢ ላለው ህብረተሰብ ከመሀል ሀገር ያለውን ከዚህ እዚህ ያለውን ለመሀል ሀገር የሚያገናኝና በጣም ከፍተኛ ሰርቪስ የሚሰጥ የነበረ ነው። ጁንታው ለህዝብ የማያስብ መሆኑ ይህንን ኤርፖርት ራኖዮን ጨምሮ የሰርቪስ ቢሮዎቹን አውድሞና ንብረቱን ዘርፎ ሄዷል። ይሄ የሚያሳየው ይህ ኃይል ለትግራይ ህዝብ ራሱ የማያስብና የመጨረሻ ከሀዲ ማፊያ ቡድን መሆኑን ነው የሚያሳይ። በሙሉ በገባንባቸው ቦታዎች ድል የሚባሉት አፍርሰውታል። መሰረተ ልማቱን በሙሉ አፍርሰውታል። አክሱም ኤርፖርት አይታችሁታል፣ በዶዘር አንስተውታል። ሁሉንም ይሄን ሊያደርጉ እንደሚችሉ እናውቃለን። እንደሚያደርጉ ማውቀን ዝግጅታችን አዘጋጅተናል። የእኛን ጉዞ አያደናቅፉትም። ግን የኖሩበት ህዝቤ ለሚሉት ህዝብ ግን እኛንን ያለንህ ለሚሉት ህዝብ ግን የትግራይ ህዝብ እያየውም ነው ያለው ባይ ነው። ስለዚህ በጣም አሳፋሪ ስራ ነው እየሰሩ ያሉት። ምላሳቸው ሌላ፣ ታች የሚሰሩት ግን ሌላ ነው። ህዝቡ በአራቱም ማዕዘን ያለ የኢትዮጵያ ህዝብ ከጫፍ ጫፍ ተነስቶ ሰራዊቱን በሞራንም በሀሳብም በጉልበቱም በገንዘቡም እየረዳው እንደሆነ ሰራዊቱ ያውቀዋል። ለዛም ነው ሰራዊቱ ከሚገባው በላይ ኢትዮጵያን ለማዳን ቆርጦ እየሰራ ያለው። ጠንካራ ህዝብ ጠንካራ ደጀን እንዳለው ያውቃል። ለዚህ ህዝብ ያልሞተ ሰራዊት ምን ይሆናል? እና በደንብ ነው የምናውቀው። የጋራ ሀገር ነው፣ በጋራ ሆነን ነው የምናቆመው። ስለዚህ የእሱ ጥንካሬ ነው እስከዚህ ይዞት እየመጣ ያለው። አሁን ለህዝቡ ወጣቱ ምንም በማውቀው ሶስት ቀን መሳሪያ ታጥቀው የማረክ ናቸው አሉ። ምንም ሳይተኩሱ መሳሪያቸውን አምጥተው ወደ እኛ ያስረከቡ አሉ። ስለዚህ ይሄ ደግሞ ሆን ተብሎ ተሰጥቶት የነበረው ሁኔታም ፋኖ የሚባል ዘራፊ፣ አቃጣይ፣ ገዳይ፣ ጨፍጫፊ፣ መከላከያ የሚባለው የዶክተር አብይ ባንዳ ተላላኪ ነው፣ የድሮ መከላከያ አይደለም፣ እንደዚህ ነው የሚል ነው ለህብረተሰቡ የተነዛውና ከዚህ ጋር ተያይዞ
ህብረተሰቡ ወደ ጫካና በተለያየ መንገድ ሽብር ተፈጥሮ ሁኔታውን በኋላ ግን መከላከያ መሆናችን የያዝናቸውን ከተሞች ያለምንም ምክንያት ያለምንም ዝርፊያ ያለምንም ሁኔታ አይዟችሁ እያለ ሰራዊቱም ያለፈ ያለፈውን ከተማ እያረጋጋ በሚሄድበት ሁኔታ ፊት ያለው በተለያየ ነገር ኢንፎርሜሽን እየሰማ ከዛ በኋላ ባለው ሁኔታ ለካ መከላከያ ነው የእኛ ሰው ነው ለካ እያለ ሁኔታው በተቻለ መጠን ወደ ነበረበት ቦታ እንዲገባ ነው እየተደረገ ያለው። ሌላው ህብረተሰቡ የትግራይ ህዝብ ተመከላከያ ጋር ጥላቻ የለውም በደል የለውም። ይሄን ያደረጉት ያሉ ማን እንደሆነ ይታወቃል። ይሄን የሚያደርጉት ሰዎች ደግሞ ታሁን በፊትም ለ40 አመትም በስልጣን ነበሩ አሁንም ለ40 አመት ቀጣይ ስልጣን ሊኖሩ የሚችሉ ያሰቡ ሰዎች ናቸው። እነዚህን ሰዎች ደግሞ ህዝቡም ያውቃል። እዚህ ክልልም እንግዲህ ተ20 አመት በላይ ተዋግተንበታል አዋግተንበታል ኑረንበታል እናውቀዋለን። እኛ እነዚህ ሰዎች ደግሞ እነማን እንደሆኑ እናውቃለን። ታሁን በፊትም በሌላው ሰው ትክሻ ነው ስልጣናቸውን ያራዘሙ የቆዩት እንጂ እነሱ ተዋግተው ወይ ሌላ ነገር ብለው ሌላ ሌላ አይደለም። ስለዚህ ይሄ ደግሞ ህብረተሰቡ አሁን በመናረገው ማረጋጋት በመናረገው ሁኔታ አሁን የሽሬ ከተማ ህዝብም ያው እንደምታዩት ሁሉም ወደ ቦታው ገብቶ ሱቁን እየከፈተ ምን ይያለ ሁኔታውን በተረጋጋ ሁኔታ እንቅስቃሴ እየተደረገበት ያለው። እኛ ደግሞ የህዝብ ንብረት ያላግባብ እንዳይዘረፍ በዚህ መሃል ሌላ ሰው የሆነ ነገር እንዳያረግ ነገሮችን እያረጋጋና ያለንበት ሁኔታ ነው። ሰራዊቱም ደግሞ ታሁኑ የበለጠ እልህ ነው ዘት ያለው ምክንያቱም ገና ናቸው። እነዛን ወንጀለኞች ይዘን ለህዝብ የማቅረብ ነው የኛ አላማችን። ወንድሞቻችን ገለዋል ረሽነዋል የፈለጉት ነገር አርገዋል። እዚህ ተነስተን ደግሞ እኛ ለዚህ ነገር ሁላችንም እልህ በተሞላበት ነው። እርግጠኛ ነኝ ባጭር ጊዜ ደግሞ ህዝባችን የድል ብስራት ይሰማ። ባለፈ ሳምንት እንደሚታወቀው የኛ ወገን የኛ ደጀን ህዝብ መከላከያ ሰራዊታችን የነበረ በማይሮ ሰዎች ተጠቅቶ 23 አመት ከኛ የቆየ ተመቷል። የሽሬ ህዝብ ነው የትግራይ ህዝብ በጣም ስሜት አለው። ለምን ለትንሽ ስልጣን ሲባል ለቡድኖች ነው የተመታ። አሁን መከላከያ የወሰደው እርምጃ እኛውን ተጠናክሮ እንዲቀጥል የፈለግን ጥሩ ነው። ሰው ያያችሁ ነው ከተማው ጥሩ ነው ያለ ሰላም ነው። ሰሙኑን ህዝቡ ያገዘ ነው ምቼ ነው የሚሞት ይያለ ነው። በፊቱን ሽሬ ህዝብ የህወሓት ቡድን ሌላ ነው የሚያወራ የነበረ ህዝቡ ግን እምታይት ወጣቱ ከ17 15 እድሜ የወሰደ ዝም ብሎ አንድ ቀን አሰልጥኖ ብሎ ያስገባ ነበር። አሁን ግን ህዝቡ ወጣቱ ከተማ ወደ ሰላም ነው ጥሩ ነው ያለ ያለፈ ጭንቀት የነበረው በራሱ ራሳቸው ሚዲያ መር ህዝብ ምንም ጭንቀት አልነበረም። አሁን ደግሞ የባሰ ጥሩ በት በሁሉ አንጻራው ሰላም ያለት ሽሬ ከተማ ናት። አሁን ደስተኛ ነው መግለጽ መክሮ ጥሩ ነው ያለ ሽሬ ከተማ አሁን ማለት ነው። እንደው ችግር በፍራት ነው የነበረ ፍራት ውስጥ ስለነበረ አሁን ግን ሰላም ከዚህ የበለጠ ሰላም የለም። ልጆቹ አለማወቅ ነው ሁሉ እንትን የሚደናገሩ የነበሩት እና በዚህ ላይ አደጋ ሊደርሰው ይችላል። ቤቱ ቁጭ ካለ ግን ምንም ሊደርሰው አይችልም እና አለማወቅ ነው ሁሉ ነገር ችግር የደረሰበት ህዝቢ አለማወቅ ነው። ቢያውቁ ኑሮ እዚህ ላይ አይደርስም ነበር። ስለዚህ አሁንም ሰላም አግኝተናል። ሰላም ነው ያለው በጣም መንግስታችን ያቆምልን። በጣም እኛ ፈርተን ነበር። በጣም እዚህ የሚወራ የነበረው ነገር በጣም መጥፎ ነገር ነበር የሚወራ የነበረው። ይመጣሉ ያርዷቸዋል ምናምን ነበር ሲሉ ነበር። እንደገና በከባድ መሳሪያም ትመታላችሁ ብለውና ፈርተን ነበር ይሸን ወደ ከተማ የወጣ ነው። ግን ምንም የደረሰብንም ነገርም የለም የተደበደብነው ነገርም የለም። እንዲያውም በጣም ነው የተቀበሉን እነሱ አይዛችሁ እያሉ ያብረታቱ ወደ ቤታችሁ ተመለሱ ወደ ነበራችሁበት ህይወት ተመለሱ እያሉ ጥሩ ሐሳብ እየሰጡን አሁን መጣናል። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አለ ረሱልላህ ነበር። ግን አላህ አቆረረው። አሁን ፈርተን ነበር ጉግያን ከተጀመረ በዚህ ብለን ተጨንቀን ነበር። ግን የማያልፍ ያለ ሁሉ አለፈና አሁን ወደ ሰላም ደርሰናል። ሰራዊቱ ይመጣ ነበር ገባ። አሁን ጥሩ ነው ያለን ሰላም ይብያለን። አሁን ጥሩ ነው ያገር ያለ ተውን ተሻሽሏል አልሐምዱሊላህ። ስሜ ሬድዋን ኢብራሂም ባላለሁ የሽሬ ልጅ ተወላጅ ነኝ። አሁን ሲጀመር ይሄ ሁሉ ነገር ወደኛ የዘመቸው መመከት አለብን የትግራይ ወረራ ነው ተብለን ነው እንትና ያልነው። ሳምንት ሁለት ሳምንትም ሰልጥነው ወደማያውቁት ውጊያ ገቡም አሉ። እኛ ለራስ ወመራ ሲያስ ተይዟል የሚል እምነት አልነበረንም። አሁን ምን የምናገረው ነገር ቢኖር የሽሬ ገብተን ሰላም ነው ያለነው። 3 ቀን አድርገዋል ይምላልን ቀጥልልን እንደተናለው ስራውት እንደዚህ ነው ሲባል አሁንም ይፈራ ሰው አለ። አሁን ግን ደና ነው ያለነው። እኔም ስተላለፈው መልክት ካለ በዚህ አኩስማዶ ካልደረሱም
በተቻላቸው መጠን እጃቸውን ወደ መከላከያ ቢሰጡ እመኛለሁ። የሚያልቀው ያለ የኛ ወጣቶች ህዝብ ናቸው። ካሁን ከዚህ ወደ መቀሌ ደርሰው ድረስ እጃቸውን ቢሰጡ ደስ ይለኛል። በእኛ ምን መማር አለባቸው? እኛ ግን እንደታሰበው አልቆየም። አሁን ግን ሰላም ነው ያለነው እና አዲስ አበባ እህቶቼ ወንድሞቼ ያላችሁ ሰላም ነን ያለነ፣ ውጭም ያለሽ እህቴ እንዳትጨነቂ፣ ሁላችን ሰላም ነን። ከተማው እንደምታዩት ከገጠር የነበረ ገብቷል። የተቀረ ትንሽ ሰው ነው የሚቀረው። ደህና ነን ያለን፣ ሰላም ነን። መከላከያ ተቆጣጥሮታል። እዚህ በኋላ እንግዲህ ያው መጨረሻ ሰብሰብ አድርገን እናገራለን። በአጠቃላይ ግን ሲታይ ሰራዊታችን እውነትም የህዝብ ልጅ መሆኑን አረጋግጧል። እውነትም የኢትዮጵያ ሰራዊት መሆኑን አረጋግጧል። ማንም ምን ይበል፣ ሰራዊቱ ግን ለሀገሩ ከሚገባው በላይ እያገለገለ እየሰራ ያለ ሰራዊት ነው እና በጣም ሊመሰገን የሚገባው ሰራዊት ነው።